ለበደለው ለደረሰበት ግፍ በአፉ ሲያወራ በመጽሐፉ ሲጽፍ ምንኛ ደስ ይላል ይህ ነጻነታችን ትግሉ ይቀጥላል ብርቱ ነው ክንዳችን አይደል እንዴ ክንዳችን ብርቱ ነው በራያነት ሲፈን ወሎዬ ነው ደሜ ልንገርሽ እህቴ ልንገርህ ወንድሜ ይቺው ራያችን 27 ዓመት የኖሩባት መሬት በደላቸው በሶ ሁናለች ክፉሬት እናም ባንዳው ስማ ይቺ የራያን ብርት የወሎ ከተማ በራያው ጄኔራል በሐውጫ ነው ማማ በዲያስፖራስ ጸሎት በሼህ ሁሴን ጅብሪል ሀድራና ከራማ እናም ባንዳው ስማ ይቺ የራያን ብርት የወሎ ከተማ በራያው ጄኔራል በሐውጫኖ ማማ በዲያስፖራስ ጸሎት በሼህ ሁሴን ጅብሪል ሀድራና ከራማ በአባ ተስፋ ማርያም ጸሎትና እንባ በአርሴማ ጊዮርጊስ በኪዳና ምሕረት በሐሸያ ማርያም በኩበው ኢየሱስ ቃል የተገነባ እናም ባንዳው ስማ ይቺ የራያን ብርት የወሎ ከተማ በራያው ጄኔራል በሐውጫኖ ማማ በዲያስፖራስ ጸሎት በሼህ ሁሴን ጅብሪል ሀድራና ከራማ በአባ ተስፋ ማርያም ጸሎትና እንባ በአርሴማ ጊዮርጊስ በኪዳነ ምሕረት በሐሸያ ማርያም በኩበው ኢየሱስ ቃል የተገነባ በቃል ኪዳን ችሎት አለ ዘወትር ቃል ከአምላክ የሚመጣ ኮረምና ኦፍላ ቃርሶሌና ባላ ዳግም ባንዳ አይረግጥም በራያ አላማጣ ትልምድያንተ የራያ ሕዝብ ፈታኝ ሕይወት በጨቋኞች መገፋቱ ተወልዶ ባደገበት ቀየ ስፍራ በወፍ ሰራሽ መገዛቱ ሲባረርና ሲሳደድ በግፍ ሲቀማ መሬቱ ማረፊያ አቶ ስብ ከነከን ኦና ሲጠር ትዳር ቤቱ እንደ አህያ ሲቀጠቀጥ ከሰው ልጅ ሰን ሰውነቱ ወጣት በጥይት ሲገደል የትም ሲጣል አዛውንቱ ሚስትና እናት ስትደፈር ሲሸማቀቁ ሕፃናቱ ባንዳ ተብሎ ወህኒ ሲወርድ በቀን ፀሐይ በጠራራ ሲዘረፍ ቤት ንብረቱ ታዲያ እንዴት ተብሎ ይሄ ራያ ሰው አሳልፎ ይሰጣል ግዛትና ርስቱ? ቀድሞውንስ ቢሆን የእኛ ነህ አሉት እንጂ የእኛ ናቸው ሳይል የእኛ ነህ አላትም አሉት።